በነገውነት በኋላ ጥምቀት ያስፈልጋል ሰው ማመኑ የሚታው ማመኑን የሚገልጸው በጥምቀት ነው እምነት መገለጫው ጥምቀት ነው አንድ ሰው ወንዶች በ40 ቀን ሴቶች በ80 ቀን ከመንፈስ ቅዱስ አብራክ ይወለዳሉ በዚህም የእግዚአብሔር ልጆች ተብለው ይጠራሉና በጥምቀት አማካኝነት ይህ የመጀመሪያው የክርስትናውን ጉዞ ይጀምራሉ ማለት ነው ሰው አመኑ ጉዞ የሚጀምረው በጥምቀት ነው ከጥምቀት በኋላ ያሉ አሉ ሚስጥረ ቁርባን ሚስጥረ ሜሮን ሚስጥረ ንስሐ ሚስጥረ ክህነት ሚስጥረ ቀንዲል የሚባሉ ሚስጥራት ሁሉ መጀመሪያቸው ጥምቀት ነው ሰው ካልተጠመቀ ሊሎም ሚስጥር መፈጸም አይችልምና ዋና ወደ ክርስትናው ድንበር የሚወስደን ሚስጥር ጥምቀት ነው ለዚህም ነው በጌታችን ወዳጃችን በኢየሱስ የተወለደ የህይወቱን ዘመን ስናጠና በዚህ በስጋዩ ዘመን የሥራ መጀመሪያ ያደረገው ጥምቀት ነው ከጥምቀ በኋላ አላስን መልስላለብን ክርስቶስ ለምን ተጠመቀ ምክንያቱም እርሱ እኛ ጥምቀትን በሃይማኖት ጸሎት ላይ 318 ሊቃውንት ባስቀመጡት ሃይማኖት ጸሎት ላይ ወናምን በሃቲ ጥምቀት ለስርየተ ኃጢአት ኃጢአትን ለማስተሰረይ በአንድ ጥምቀት እናምናለን ስለምንል እቺ ጥምቀት ለክርስቶስ ምን ታስፈልጋለች እርሱ እጽርቃኤል ጻድቅ ከብራኤል ክቡር ምን ፍለጋ ተጠመቀ ስንል የተጠመቀበት ምክንያቶች መዘርዝር ይግድ ያስፈልጋል አንደኛ ለኛ አራያነት ጥምቀት ሲጠመቅ ወንድ በ40 ቀኑ ሴት በ80 ቀኑ ሲጠመቅ ይሄ ጥምቀት ልጅነት ያገኘነው ክርስቶስ ነው እሱ መጀመሪያው ጥምቀትን አብነት ሰጠነ ስለሆነ ብለን የምናከብረው የርሱን ጥምቀት ብቻ ሳይሆን የራሳችንም ጥምቀት ነው በ40 እና በ80 ቀን ያገኘነውን ትልቁን ሀብት እያሰብን እንጠምቃለን ሰው ልደቱን የሚያስበት ቀን አለ በየአመቱ ልደቱን ያስባል በየአመቱ ልደታችን የምናስበው በዚህ ቀን ተወለድን ብለን ነው ይሄም ጥምቀት የልደታችን በዓል ነው የልደት በዓላችን ነው ምን ማለት ነው ከአባት ከእናቱ እንደሚወለደው እንዲሁ ከአባቱ አብራ ከእናቱ ማህፀን አንድ ሰው እንደሚወለደው ከስላሴም ይወልዳል ከአብራ ከመንፈስ ቅዱስ ከማህፀን ዮርዳኖስ የእግዚአብሔር ልጅ ይባላል ይሄ ልጅነት ሁለተኛ ልደት ይባላል ስለዚህ የምናከብረው ሁለተኛ የተወለድንበትን ቀን የክርስቶስን ቀን አርያነት ይዘን ሁላችንም የጠመቅነውን ቀን የምናስብበት ከእግዚአብሔር የተወለድንበትን መንፈስ ቅዱስ ሀብት የተረከብንበትን ዳግመኛ ከእናት ከአባታችን ከተወለድነው በላይ ደግሞ ለመንፈሳዊ ልደት የተወለድንበትን አዲሱ ልደታችን የምናከብርበት ስለሆነ በዓል ልደት የልደታችንን በዓል ወይም መንፈሳዊ ልደታችን ወይም የእግዚአብሔር ልጅነታችን የምናበስርበት ዕለት ነው ማለት ነው። እንግዲህ ጥምቀት በክርስትናው ስንመለከተው ልዩነት አላቸው። ተቀዳሚም ተከታይም የሌለው ትልቁ ጥምቀት የልጅነት ጥምቀት ነው። ይሄ ሰው በ40 እና በ80 ቀን የሚጠመቀው ጥምቀት ማንንም በጥምቀት የሚያገኝ አይደለም። ደግሞ የሚደገም አይደለም። አንድ ጊዜ ሰው ከተጠመቀ በኋላ ድጋሚ ጥምቀት የለም። ጥምቀት አንዲት ጥምቀት ነች። እሷም ልጅነት የምታሰጠው የክርስቶስን አራያነት አድርገን የምንጠቀመው ጥምቀት ይሄ ጥምቀት ነው። እንደ አማርኛው ግን ለምሳሌ ሰው ሲያመው ወደ ጸበል ይሄዳል። ያ ጸበል ይጸበላል ለስጋው በሽታ ካጋንት ስራ ሊፈታበት የሚደረግ ጥምቀት ነውና ይሄን ጥምቀት ግን ዋናው ጥምቀት የልጅነት ጥምቀት አይሳከለውም ወናምን ባህቲ ጥምቀት የምንለው ምንድነው በአንዴ ጥምቀት እናምናለን ምናምነው ጥምቀት አንዴ ጥምቀት ነው ጥምቀት በውሃ ነው የሚሆነው የሚፈጸመው በውሃ ነው ለምን በውሃ ፈጸመው የሚለው የራሱ የሆነ ፍቺ ቢኖረውም የሚደረገው የጥምቀት ስርዓት አንዴ ከእግዚአብሔር እንወልዳለን ከእናት ከአባታቸው ሰው አንድ የሚወለድ በጥምቀትም አንድ የምንወለደው ምናልባት አንድ ሰው ሃይማኖቱን ክዶ ከቤተ ክርስቲያን ስርዓት ወጥቶ ለውጦ ቢመጣ ደግሞ የንስሐ ጥምቀት አለ። ይሄ ግን ከመጀመሪያ ጥምቀት ጋር የሚመሳሰልና የሚስተካከል አይደለም። ጥምቀት ብቸኛና አንድ ክርስቶስ አንዴ እንደጠመቀ አንዴ ልጅነት የምናገኝበት ጥምቀት ነው። እንግዲህ ዮሐን ጥምቀት ስናይ በመጽሐፍ ቅዱሳችን የጥምቀት አይነቶች አሉ። ይህም ጥምቀት ውሃ ጥምቀት ምን ነው? የመጀመሪያው በውሃ የምንጠመቀው ጥምቀት ነው። ሁለተኛ
የደም ጥምቀት ይባላል። አምነው ግን ውሃ በሄደበት ሄዱ ወይ ባልደረሱበት ያልደረሱ፣ ለዚህም ለውሃ ጥምቀት የሚያልበቁ ሰዎች አሉ። ያምናሉ፣ በአህዛብ ያምናሉ። በማምን ሰዎች አንገታቸው ተቀልቶ ሲሞት ከአንገታቸው የሚፈሰው ደም እሱ እንደ ጥምቀት ሆኖ ያገለግላቸዋል፣ ጥምቀት ይሆንላቸዋል ላመኑ ሰዎች። ሁለተኛው እና ተጨማሪ ደግሞ አንብ የሚባል የጥምቀት አንብ አለ። የንስሐ ጥምቀት ወይም በእንባቸው የሚጠመቁ ሰዎች ናቸው። ውሃ ሳያገኙ ግን በእንባ የሚጠመቀው ጥምቀት ነው። ይህ ደግሞ ጥምቀት የሰማዕትነት ክብር የሚያሰጥ ጥምቀት ነው እና ይህም በውሃ ጥምቀት በሌለበት አካባቢ የሚጠመቁ ሰዎች የሚያገኙት ጥምቀት ነው ማለት ነው። ከአቅም በላይ ሆኖ ሰው ለውሃ ጥምቀት ካልተዘጋጀ ካልበቃ ጊዜ ካላገኘው ወይ በእንባ ጥምቀት ወይም በደም ጥምቀት ልጅነትን ያገኛል ማለት ነው። አሁን እንግዲህ ጥምቀት ስንመለከት እንዴት ነበር የሚከበረው? ዞር ብለን የኋላውን ታሪክ ስንመለከት የጥምቀት አከባበር ቤተክርስቲያኒቷ የምታከብራቸው ከሁለቱ የአደባባይ በዓሎች መካከል አንዷ ነች። በዓል በውስጥ የሚከበር በዓል አለ፣ በአደባባይ የሚከበር በዓል አለ። በውስጥ የሚከበሩ በዓላት እንደ ትንሣኤ፣ እንደ ልደት የመሳሰሉ በዓላት ውስጣዊ ወይም በውስጥ የሚከበሩ ናቸው። በአደባባይ ደግሞ የሚከበሩት እንደ ደመራና እንደ መስቀልና እንደ ጥምቀት ያሉት በአደባባይ ሕዝብ ወጥቶ ካህናት ወጥተው ንዋየ ቅድሳት ወጥቶ በአደባባይ ሕዝቡ ካህናቱ በአንድነት እግዚአብሔርን እያመሰገኑ የሚያከብሩት በዓል ነው እና ትልቁ በዓሉ መንፈሳዊ ይዘት ነው። ሲጀመር ያለው መንፈሳዊ ይዘት እንዳለው ነው የምናነበው። መጽሐፍትም የቀደሙ አባቶች የሚናገሩት ሴቱ ወንዱ በአንድነት ታቦታቱን አጅበው የሚወጡት በዓል ነው እና በሂደት ግን ባህሉ ጋር ደግሞ መዛመት ጀምሯል። የጥምቀት ሰው የጥምቀትን በዓል ካከበረ በኋላ ዘፈን መጣ፣ የባህላዊ ዘፈን። ሁሉም ሰው እንደየሀገሩ እንደየባህሉ ጨዋታ ያመጣል። የታቦት ማክበር ሀገሩን የሚያወድስበት፣ ቤተሰቡን የሚያመሰግንበት፣ ትዳርን ከፍ ከፍ የሚያደርግበት ባህላዊ ጨዋታዎች አብረው ተከስተው መጥተዋል። ከዛ በኋላ እንደገና ዘመናዊነት መጥቶ በሃርሞኒካ የመደነስ ሌላ ሌላ ጨዋታ እንደ ቁማር ያሉ ገማሳሱ እየመጣ አንዳንድ ጊዜ በዓሉን ቅርጹን እየቀየረ እንደመጣ እናያለን። የጥምቀትን በዓል ሰው ጥምቀት ሲመጣ ራሱን ለምን ነው የሚያዘጋጀው ስንል ታቦቱን ለማጀብ ነው። አንዳንዱ ታቦቱ ይግባ ይውጣም አያስተውልም፣ ብቻ ጥምቀት አከበርኩ የሚለው እርሱ ብቻ ደስ ባለው መልኩ ነው ነገሩ። እሱ በተመቸው መልኩ ቤተክርስቲያን ደግሞ እንዲህ ያሰራት የለትም። እናንተ ደስ እንዳላችሁ አክብሩ የሚል የበዓል የለም። መንፈሳዊ ይዘት ስላለው በዓል መከበርም ያለበት በመንፈሳዊ ይዘት ነው። ደግሞ ከተወሰነ ጊዜ በኋላ ግን ወጣቱ ምንጣፍ ማንጠፍ ጀምሯል። ታቦቱን እያከበረ ቲሸርት እየለበሰ እየዘመረ ከታቦቱ ፊት መንገድ እየጠረገ ራሱ ፖሊስ ሳይኖር ስራ አስከባሪ ሳይኖር ራሱ የአካባቢ ወጣት ታቦቱን እያጀበ እያመሰገነ የተሸከመ እየሮጠ ይህን በዓል እያከብራል እና ይሄ ደስ የሚያሰኝ ልዩ ውበት ያለው ክብረ በዓል ነው። ስለዚህ ከድሮ ሁኔታ ጋር እንዴት ነው ስናስተያየው፣ በጎ ጎኖች ከድሮ በተለየ መልኩ በጎ ጎኖች አሉት፣ ግን እንዳለ የጠፋበትም ነገር እንመለከታል እና ብዙ የሚያዝኑ የጠፉ ነገሮች ወይም መንፈሳዊ ይዘቷቸው የለቀቁ ነገሮችም ይታያሉ። ደግሞ በተቻለ አቅም ደግሞ በየዘመናቱ አንዳንድ በጎ በጎ ነገሮች የሚደግፉ ነገሮች ይስተዋላሉ። አዎ ይሄ ትልቅ የሚሰመርበት ነገር ነው። ምክንያቱም ስለ አድህኖ ጥቅማቸው ምንድን ነው የሚል ቤተክርስቲያናችን ባለው ታሪክ ስናጠና ባለው ትምህርታዊ ስለ አድህኖ ያሉት ታሪክና ቅዱሳን ናቸው። ስዕላት የአምልኮ መገለጫ ናቸው። ስዕላት መምህራን ናቸው፣ ያስተምራሉ። ስዕላት በቤተ መቅደስ ቤተ ክርስቲያን ማይጠንት እየታጠነ ጸሎት የሚደርስባቸው ማንበብ መጽሐፍ የማይችሉ ሰዎች ስዕላት ስዕሉን እየተመለከቱ የሚማጸኑባቸው ናቸው። ግን ለበዓል ማድመቂያ ተብሎ እንዲህ አይነት ቅዱሳን ስዕላት በአደባባይ ወጥተው ፀሐይ፣ ዝናብ ሲፋረቅባቸው ይታያል፣ አቧራም ሲሆንባቸው ይታያል። ይሄንን ነገር ስንመለከት ያሳዝናል። ምክንያቱም ስዕል በዚህ መልኩ ለአደባባይ ማስጌጫ መሆን የለበትም። ስዕል የአደባባይ ማስጌጫ ሳይሆን የአምልኮ መገለጫ የመቅደሱ መገልገያ ነው።
كنوعات كذا عنده نوصل كذا زم يقدم أبواب شاتين كذا زان سلطة سيسلو بس هم بس أرسل ميسلو يس الله ويس أمون هم ميسلو نزيك كذا زان سلطة بزوج التمارو يقدر ما باتوج يكلم كسائر نوراتشو يا سنسأل مويا سائر نوراتشو بدرسيان هين سل عشرة كبونال نا سلوتشو ونادي درسيان سلوش ناتشو ويسنل يزن أكل دمو يتبي عن سلوتشو يورتروس على هون مسلوش تيار كوجو على يمتو س كوجو على يمتو عجرون مل عجرون يكبوت سرعتني أفعل سلوش ما يتيار لجن وأنا وده سلوش سنمتا لا دواي ماسكيجا لا وبت مسامرة عيل المسلات يا عملكم مجالجا ناتشي يتمازون ناتشو نبكبر مج مكون على باتشو كرسان سلات مجالجا تجاردو كرسان سلات بشما يبرا لاتشو كرسان سلات جانت لاتيزو لاتشو يمي كابرو نا مكدوس يمي كمدونجي وداوي يس عينا يا أورا مفارقة مهلة باتشو مهم جدي بهيدتي مساكنو وتاتو هي نجار سيادرك يا سبب مدنو ليترسيانو عند نجار ندرك لمنتو عند رمجان ترامد أترقون مقدرو هلا في النتي يا الله باتشو هي كود دائما لك عشان بعد بيدرسيان هي نن تمرت بنجر مستمر كنت أو مستقل هي ميجبا هو ناقنيوال من اللي من نجار بزو نك عفوا تشم بزي كود دايلا بالون يسان ميسان نصب بته كود داينو رهينو تم قط بالن عندنو شو بعد إكسوسين تم قط بمسب يمساكري أنا يمدوا دبيا عندهم عندنو بورصة ميكا مو موبايل ميكا مو بهاي ما نتسم ما يجب أنا كريم ما أدري كسر وتشالو ما الكلم بتشاسه ومستي اللبن بزو أقباب نتيل لاتشو تفاتوش بترم قط بالن يفتر يتايل إيه دمونا اللي من ناجر بترسياني تو زاريت أم قصلي هنا عمرو أشوس كيزور لسات شوس كي ولك مثل ناجر ستاتو مرة من سكتات شو تأتو يميل عند أشم تمرتي اللات هي كده من دالنا بترسيانو يا عز شوس كي مسل درس ده بترسيانو يتنا ناجر جس كي مسل درس تنيش تلكو تم كده متعلن إلى بدو كده بتشار اللي بزو بعلو تشارلو بلاس قم دي يازنو يتطالو قم تفتا ما تطال هي كمان أقوياء نو عندنا دو هي سجاي في اللاجوتين هاي ماونت مالبس مالبس نونا بيرسينا تشين هي تفك دارل هي تفك دارل كأي بيرسينا سرعات وتشينو إن زين دمو ده تقولوا بيرسينا توا ما تندم تاز ترقومي وسدهم ستنو ستنو عند من جس عقر سمرة هزو تفاسيا تفا من جس تازوات شو نايبال بيرسينا نتو اندی هدرگو بلا بالا وجهش بذم ملکو تون کت ستاکه بور کت من کت تو بالگارا یه میتالش نگار سیسر را ارتوزوش نزی هدرگو کریسیانو چی ایده تالو سکرالی می بازن یه یه گله سب گودایسلو نه بگله سب نه مدتی تل بذ لو تاسو من نگر و نگره اینو تو آد ملک هم سراغ کس رو حالا تا وقت تو نشکش میو حالا این میاس مسکن لایمان داشت و اندی تلک واقع کفل و حالا به یه سرایت عملکی خیابیر مجلج أون تحلل تحلل كون تعود تند أجيبه بكتبه هلا كذا وهلا ده كمان شو مارس على شابلو سك كويل درس سكي وقود درس سكي رسبر ساتشو سكي جاي درس ما يتات هي واجاني ميساتا كبرني ميساتا سلونا سو بس أكو درس أشي من ناحية شو بزو سوتش بمت مكنيات واجات توا بزو شو ننهز ملكة لبساتشون سكي تلو درس أتوا نمبر بزوجو بمدد مكنيات تورتوا لنا يبدت بدت ما يبالو هي مدد يفك عاد بدت ما يبالنا بعلو سن ناكبر واقعي من ناقين بنو بال من ناكبر بال يا كبرو واقعي ميسد بالال واقعي ميسد بالال دوم يكرو سام بال بالات متاسبيا لبركة دهونه كله يكرو سوسن تمك سن ناكبر كتم كتو بال كبال تم كتو رديت بركة لما كافلنا كاتم كتو بالي كرسوس بركة لما جت سلهونه እንደዛ ደክሞ እንደዛ ወጥቶ ወርዶ ብዙ ዋጋ ከፈልዋል ላፋቸውን አፍሰው በዛ መልኩ ደግሞ ጥፋት እንዳይጠፋ ለፍተው ዋጋ እንዳያጡ ሁሉም ሰው ሊተነገግቧልና ዋጋቸውን የሚያሳጣ ስለሆነ ይሄ ዋጋ ያሳጣል የለፉበት ልፋት
የጉልበት ስራ አይደለም መንፈሳዊ በረከት ነው። ስጋዊ አይደለም መንፈሳዊ ማስጌጣቸው፣ መልፋታቸው፣ መንገድ መጥረጋቸው፣ አበባ መነስነሳቸውና ምንጣፍ ማንጠፋቸው ዋጋ የሚያገኙበት በዛው በስርዓት ሲከበር ነው እና ሁሉ ማለት ግን አይቻልም። ሁሉ ማለት አይደለም፣ የተወሰኑ ሰዎች ናቸው የሚያደርጉት። ስለዚህ ይሄ ሊጠበቁበት የሚገባ አንደኛ የበዓሉን ስም ያጠለሻል፣ ሁለተኛ የቤተክርስቲያኗን ስም ያጠለሻል፣ ሶስተኛ መላው ኦርቶዶክሳዊ እንዲህ ነው የሚል የማይገባ ስም ስለሚያሰጥ ለቤተክርስቲያናቸውም ክብር ሲሉ ለራሳቸውም ክብር በረከት ሲሉ እንዲሁም ለመላ ኦርቶዶክሳውያን ስም ሲሉ ከእንዲህ አይነት ነገር መቆጠብ እንዳለባቸው ነው የሚገባኝ። አሁን በዘንድሮ ዓመት በ2015 ዓመተ ምህረት በብፁዕ አባታችን አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል ባደራጁት አንድ ኮሚቴ ጥናት ጸንቶ ነበር። ይሄ ጥናት ምንድን ነው? ጥምቀታችን ከየት ወዴት በሚል እና በጣም ልክ የሆኑትን አመስግነው ልክ ያልሆኑትን ደግሞ ነቅሰው አውጥተው በዚህ በኩል አንዳንድ መመሪያዎች ለዘንድሮ የደረሱ መመሪያዎች አሉ። ወደፊትም ይስተካከሉ ብዙ ስራዎች እንዳሉ በእቅድ ላይ ተነግሯል። በዛ ላይ ብዙ ያየናቸው ከቤተክርስቲያን ያፈነገጡ ግን ወጣቶቹ በእምነትና በስሜት በስጋዊ እውቀት ወይም ባለመረዳት የሰሩ ስራዎች አሉ። መቀጠልም የሌለባቸው ነገሮች አሉ። ወዲያው ሊቆሙ የሚችሉ ነገሮች አሉ። ለምሳሌ ሌላኛውን ሃይማኖት የሚነካ ነገር፣ አንደኛውን የሚቃወም አንደኛውን እንዲህ አይነት ነገሮች እንዳይኖሩ ከዚህ ቀደም ተሰርተው ከሆነ እንዲቆሙ፣ እነዚህ የቅርብ ረዥም የሆኑ ነገሮች አሁን እንደተባለው ነገሮች ለማስተካከል ያው ስራው ተጀምሯል። በዘንድሮ ተወሰኖች ተደርገዋል። በሚቀጥለውም እንዲሁ አባቶች በጠቅላይ ቤተ ክህነት ስራ አስኪያጅ በተያያዘው መሰረት በኮሚቴ አማካኝነት ትልቅ ስራ በጥናት መልክ የቀረበ ስለሆነ ስራው ወደፊት በተሻለ መልኩ እየተሰራ ይስተካከላል ተብዬ እገምታለሁ። መጀመሪያ በትልቅ ክብር አለኝ ለወጣቶቹ። ልናክብራቸው ይገባል፣ ልናመሰግናቸው ይገባል። የቀደመውን ዘመን ስንመለከት ብዙ የሚጠጉ ወጣቶች አልነበሩ። ከሰንበት ተማሪዎችና ከዲያቆናት በስተቀር ወደ ጥምቀት በዓሉን የሚያከብሩት ሁሉም በጨዋታ ነበር። ወጣቱ ባለመረዳት ነበር በዓሉ እሱ ሶስተኛ ሆኖ፣ አንደኛ ካህናቱ የሚያከብሩት በዓል ዲያቆንና ቄስ የሚያከብሩ በዓል፣ ሁለተኛ ሰንበት ተማሪ የሚያከብሩ በዓል እንጂ ሶስተኛ ደረጃ ምዕመናን፣ ሽማግሌዎች፣ እናቶች፣ አባቶች የሚከተሉት እንጂ የእኛ ብለው ባላያዙበት ያላብዙበት ዘመን አጋጥሞኛ ቃል እነሱ በአርሞኒካ የመደነስ ስጋዊ ነገር ከጭፈራ ያለፈ አልነበረም እና አሁን ግን በጣም ብዙ ወጣቶች በየሰፈሩ አሁን ስናልፍ አደባያ እያደመቁ ባንዲራ እየሰቀሉ እንዲሁም ቲሸርት ለብሰው ያው ማስተማሪ የሆነ ቲሸርት እየለበሱ ታቦቱን የእኛ በዓል ነው ብሎ ማክበራቸውን ይህን ከልብ ልናመሰግን ይገባል። ምክንያቱም ይህንን መንፈሳዊ ስራ ጠላት ተነስቶ ነገር ለምን ያደርጋል፣ ለምን ትደክማለህ ሊላቸው ይችላል። ስለዚህ ይሄ ከሰይጣን ማታ ራሳቸውን ጠብቀው በዓሉ የራሳቸው መሆን አውቀው ማክበራቸው ሊመሰገኑ ሊደነቁ ክብር ሊሰጣቸው ይገባል። መጀመሪያ ሁለተኛ መልካም ስራ ሲሰራ አብሮም መታየት ያለበት ውጤቱ ነው። ውጤቱ ምንድን ነው? ሰው በዓሉን ካከበረ በኋላ የበዓሉ ተካፋይ ሆኖ ከአባቶች ጸሎት፣ ከአባቶች ቡራኬ እንዲሁም ከበዓሉ ባለቤት እግዚአብሔር በረከትና ጸጋ እንዲያገኙ ከሆነ የሰሩት በስጋዊ መቀይ መለወጥ የለባቸውም። ቅዱስ ጳውሎስ ጢሞቴዎስ ይላል በስጋ ጀምረህ በመንፈሳዊነት ጀምሮ በስጋ እንዳያልቅ ያስፈልጋል። ምን ጀምረው በመንፈሳዊ ነው፣ ምን ጨርሰው በስጋዊ መሆን የለበትም። በመንፈስ እንደጀመር በመንፈስ ነው መጨረስ ያለብን። በእግዚአብሔር ቃል እንደጀመር በእግዚአብሔር ቃል ነው መጨረስ ያለብን። በዓሉን ስናከብር እግዚአብሔር ከእግዚአብሔር በረከት እናገኛለን። ከሰው ምስጋና ሳይሆን ከሰው ውዳሴ ሳይሆን ክብር የሚሰጠን እግዚአብሔር ነው ብለን አስበው ከተሰራ ፍጻሜውም በዛ መንፈሳዊ ነገር መጨረስ አለባቸው። በስራችሁ በርቱ፣ ጠንክሩ፣ እግዚአብሔር ከተላችሁ እያልኩኝ ግን አጫረሱ ላይ ልጠነቀቁ ይገባል። አባቶችን ልታማክሩ በየአጥቢያው ቤተክርስቲያን ብዙ መምህራን
بزوليك أون تسلالو النسون يطيقو عندي ما أدرك هجا نو هج نو وي سرعت نو وي بترسيا ما تفكر على شيء يالو يطيقو كراس سميت بموتات بترسيا ما من تعزلج هجوان كرنوان أيتس لكن روي قبلنا إيه نو اللي قرأتي مشيلو بترفع جن أرنا أرنك أشوالو تام بمسرو سرا تم قاتن قدي بيا زمناتو بيا ጊዜያቱ በየቦታው ይከበራል ከከተራው ጀምሮ ማለት ነው ከከተራ ስር ጀምሮ ይከበራል ይሄ ክብር ደግሞ ምናልባት ጥንት ብላችሁ እንደምናቀው እዚህ በአዲስ አበባ ወይም በኢትዮጵያ ብቻ ተከሎ ነበርና ምናየው አሁን ግን መላው ዓለም በአረብ ሀገሩ ሳይቀር በአሁን በዱባይ ይሄን ባል ያከብራሉ በጣም ብዙ ኢትዮጵያውያን ሰብስበው የጥምቀትን ባል ያከብራሉ በአሜሪካም እንዲሁ በተለያዩ ዓለም ክፍል ይከበራል ይሄ የሚያሳየው የመስቀላችን ይዘን ወንጌላችን አስቀድመን የኢትዮጵያ ኦርቶዶክስ ክርስቲያን ድፍን ዓለምን እየባረከች ነው ጥምቀት ስናከብር ከቤተ ክርስቲያን ተነስቶ ታቦቱ ጥምቀተ ባህሩ ጋር ድረስ አይራቱ ይባረካሉ ህዝቡ ይባረካል እርሻው ይባረካል ብዙ ብዙ የዲያብሎስ ስራት ባለበት ቦታ ያለበት አካባቢ ሁሉ የጥምቀት ባል ስትመለከት በገጠሩ በእርሻው መሐከል ነው ያልፈው አየሩ ይባል ወንዞች ይባረካሉ በይበልጥ ማያት ቅድሶተ ማያት አለ ውሃዎች ይቀደሳሉ የጤና ውሃዎች ናቸው የሚሆኑት በረከት የሚሰጥበት በዓል ነው እና ይሄ ተጠናክሮ የተቀጠለ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ትላንትን እንደ ትላንትናው ዛሬም ደግሞ ነገ ማበባ በዓለም ሙሉ ይህን መንፈሳዊ በረከት የሄደን ያለው አምላካችን እግዚአብሔር ደግሞ ረድቶን መላው ዓለምን በሌለባቸው ሀገሮች እንዲሁ የዞርን ይሄን የክርስቶስ መጠመቅ እኛ ልደት እንድናስብ እግዚአብሔር ይርዳን እላለሁ። በኢትዮጵያም ከኢትዮጵያም ውጪ የምትገኙ የኦርቶዶክስ እምነት ተከታዮች ናችሁ መላው የጥምቀት ልጆች እንኳን ለ2015 ዓመተ ምህረት የከተራ የጥምቀትና የቃና ዘገሊላ በዓል በሰላም በጤና አደረሳችሁ አመቱ የሰላም የበረከት እንዲሆን ሁላችን ደግሞ እንዲሁ በሀገራችን ሰላም አድርጎ ጤናችን ሰጥቶ ለሚቀጥለው አመት ደግሞ እንዲሁ እንደዘንድሮ ባሉን ለማክበር እንዲያበቃን መኛለሁ እግዚአብሔር ሁላችንም ይባርከን ይጠብቀን ይርዳን።